lammiileen biyyattii iddoowwan garaagaraatti argaman gooticha raayyaa ittisa biyyaa birmadummaa biyyaa kabachiisuuf wareegama qaalii kaffalaa jiruuf deeggarsa taasisan itti fufaniiru. Guyyaa har'aasii miseensonnii fi hojjettoonni mana maree bakka bu'oota uummataa fi mana maree federeeshinii mata duree dhiiga koo raayyaa ittisa biyyaaf jedhuun dhiigaa arjoomaniiru. Miseensonnii fi hojjettoonni dhiigaa arjoomanis itti gaafatamummaa fi imaanaa uummata irraa itti kennameen cinatti biyya dhiigamuurraa baraaruunis dirqama lammummaa waan ta'eef raayyaa ittisa biyyaa waan danda'an hundaan kan deeggaran ta'uu kaasaniiru. ለገስ ዛሬ እዚ በመገኘቴ ታላቅ ደስታ ነው የተሰማኝ ራያ እትሰብያፍ ዲጋር ጆሙፊ አስተር ገሙ ኮቺ ገመቹ ጉዳቱነት ዳጋማ ዲጋር ጆሙ ቆፋሶንታኔ ቃማነች እትር ገሙን በርባዳ አችተር ገሜ ገሬ ከናንፈል ሙፊስ ገሁም ሰንቀባ ነገኘ በየኬኛ አገዱማት ምርከኔ ሱፊ ኡመቲ ትግራይስ ገሬ ሽሮርኬሳ ከነራ አደበሄ ቦሎወኒሳ ኡመቶ ተቶጵያ ብሮት ያከመከሙ ቀብሶ ጀባጎቹፍ ኩተዴ ከይራ ብርቱ ትግል ለማድረግ ቆርጬ ተነስቻለሁ። ኢትዮጵያ ህዝብ አንድ ላይ ሲሆን መቼም አሸናፊ ነው። ኡመን ኢትዮጵያ ተኮዮቶ ዮምለ እንጂ ፈታዳ ሀንገ ዮናቲ ተኮታኔ ተከን ኢትዮጵያ አባራሩ ደንደኝ አመስ አኩመ ከለሳሰና ተኩማዳን አበቹ ቀምና ባንድነት መቆም አለ። እንደዚህ ጋር አገሬ መታደግና አገሬ ማስቀጠል ኃላፊነት አለብኝ በግሌ። ቢየቲ ቡፍሲ ሱፊ በራሩፍ እትጋፈተው ማንቀባ አከዱን ፋኮቲስ ጀቹራ ወራነ በከቡ ኡማን ኑት በነመ ከነቆለቹፍ ራያቲ ሳፍ ጋቸነ ተውቀምና እትጋፈተው ማንኩን ለሚሌ ሁንደ ከነላለቱራ ኩኒያሞ ቢየዲ ጉምሳፊ ትናውራ በራሩራ ሚሴንሶኒ ፊ ኦጀቶኒ መነመሬ በከቦተው ማታፊ መነመሬ ፌዴሬሽኒ አስተርጊተን ኩኒስ ቢየብሊሱማፊ ብርመዱማኒሼ ኤገሜ አሎተቲ ደበርሱን ቀባ ጀዴ ከከኡምሳፊ ጢቂን ዋንጎቹ ቀቡ ከነጎቻ ጅሩ መነሳሳ ና ቁጭት ይዞ ነው እዚ ያለው ሰው ማድረግ የሚገባው ነገር ያደረገ ነው። አፈየ መንመረይ በከቦተው መታው ቦታ ጋሳ ጫፎ ወጎተል ለመንደር በንከሳ በየ በራሩ ፍራያን እትሰብያ ፊ ለሚለም በየቲ ገቲ ጉዳ ከፈላ አከጅረን ካሰኒ አመጽ ቦላ ወንከኛ አርሳቃሊ ከፈላ ጅረን ጅነዳበቹፍ ሚሴንሶኒ ፊ ሆጀቶኒ መንመረይ ለማን ኒጋርጆ መኒሩ ጅረኒም ወንድሞቻችን እህቶቻችን ያገራቸውን ለዋላነት ለማስከበር ኦብሊውን ኬኛ ብርመዱማ በየሳኒ ብጀቻ አርሳባ የከፈላ ጅሮ ለሚሊን ኬኛ ሰበበ ከናን ሚደመንሽ ጅሮ ኢሳን ከነን ሞድ ይጋርጆሙ ቀበኛ ወልቲ ቀቡን ዴገሩ ቀምና ብርመዱማ በየኬኛ ከበጀሱፍሙ ሁንዲ ኬኛ ደሜረቲ ቦባኒ ሁንደረቲ ጉማቻታይሱን ኑራ ኢገማ ሰገንታ አርጆመ ዲጋ ከነረቲ አሞ ሚሴንሶትኒፊ ሆጀቶትኒ መነመረይ በከቦ ተውማታፊ መነመረይ ፌዴሬሽኒ ከነረቲ ርማታኒዳ ቀበኛ ወልቲ ቀቡረቲስ ሁንዱ ቢፈከናን ረቲ ካን ህርማቱ ጣ ሰራተኞች ሁሉ የሚሳተፉበት ነው። ባብት ማሰባሰቡን በተመሳሳይ መልኩ ሁሉ የሚሳተፉበት ነው። ይጋር ጆሙ ቆፎዞንታኔ ከበኛ ወልት ካቦኒስ ደገር ሲታይስ ፈሙጭ ሜ ኢትዮፋ ካንጅራን ኦበታ ጋሳጫፎን ሶቺ ብርበዱማ ቢያ ከበቺቱ ፍታስፈሙ ከሙ ከሰቲ ለሚለም ቢየቲ ህርማና ሳኔ ጭምሰኒ አከትፈነስ ዋሚቻ ዲየሰኒሩም ሁላችንም ኢትዮጵያውያን ያገራችን ሉዓላዊነት ለማስከበር የሚያስፈልገውን መስዋዕትነት ለሚሊን ኢትዮጵያ ሁንዲ ኬኛ ብርመዱማ በየኬኛ ከበቺሱፍ ሶቺታስ ፎሙ ከሞ ከሰቲ አርሳ ከፈሉፍ ቆፒ ተውቀምና አቡቲ ኬኛ ራ ካንአሌ ሴናን ኬኛ ኢሳገናዳ ቶኮዮ ታኔፊ ወሊኒዮ ዳበኒ ቆፋዳ ከነኬሰ ደርቦ ከንደንዴኙ በየኬኛ ወሬ ገማን ካንአበቴ ወሬ ገማን ቲፎፍቱዳ ሰገንታን ኩንስ ካናዲም ሲፋሙ ካናፊ ማኒመሪ በከቦቶው መታሞ አከቃመው ላናቲ ፈኬኛ ተኤ ራወቹ ቀባ የዝ ተወካይ ምክር ቤት ደግሞ እንደበላይ ተቋም አራያ ሆኖ ይህን ተግባር ማስፈጸም ይገባዋል።